ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም ቤተኛው ነው። ቤተኛ ተነስተልኝ። ውድ የቤተኛ አድማጮች፣ በዛሬው የቤተኛ ፕሮግራም ከባልደረባዬ አንድነት አማረ ጋር ቆይታ እናደርጋለን። መልካም ጊዜ እንዲሆንላችሁ እመኛለሁ። አንድነት እንኳን ደህና መጣሽ። እንኳን ደህና ጠበቅሽኝ ልጅ። ሞገስ በጣም ለውሳኔ ይቸኩላል። በቃ አንድ ነገር ካሰበ ማድረግ ያረጋዋል። ይሄ ነገር ደግሞ በአብዛኛው በትዳሩ ላይ ያየነው ነው። እንደማሳቅም እንደማዘንም ያስደረገኝ ታሪኩ ሚስቱን ቁጭ ብላ ደብዳቤ ለፍቅረኛው ሁሉ ይጽፍ ነበር። እንደውም ባለቤቱ ላይ ከባድ አደጋ የሚያደርስ ሁኔታ ተፈጥሮ ነበር። ባለቤቴ አጽፍም አታነብም። እሷን ኩራዝ እንደዚህ ያስፈራው ኩራዙን ይዛ እኔ ለሷ ደብዳቤ ጽፋለሁ። ምንድነው ብለኛል። ሁለት አጎቶች ጦር ሜዳ ናቸው እና ለአንደኛው አጎቴ ልልከው ነው ነው ያልኩት። ባለቤቴ ተመጣጥስ መስላት አማል ደናም ሳይን ብርቼ እጂ ምን ነካ ስለታመመኝ አለች። ኋላ ኩለኔት ላይ ደምታት እና ሱረዳት። ያው ሞገስ እንግዲህ ታሪኩን እየነገረን እየቆየን ስንመጣ በድንገት ያገኛት አንድ መምህርት አግብቶ ነበረ። ዳረኝ ብዬም እምለው ጓደኛዬ አብረኝ ያደገ ልጅ ነው። ሳውሩ እኔን ቀና ብሎ አያየኝም። ወደ መሬት እንደዚህ ቆዝሞ ነው አንገቱን ደፍቶ የሚቀመጥ። እኔ ያወራው ስጨርስ ይለኛል። ምን አልከ ይለኛል። ኋላ ምን ሆነ ነው ስለው ምንም አልኩም ይለኛል። ይደነግጣል እንደገና። አሁን እንደገና ደግሞ ይጀምራሉ። ግራ ተጋባኝ ነኝ። ከተማ ሸጥተውና ታጫካ አፋፍ ነው እዛ ሄድኩና በቃ ይሁንውን ሁሉ ነገር ንገረኝ፣ የሰማህብኝን ነገር ንገረኝ ስለው ምንም የሰማሁት ነገር የለም ብሎ ግግም አለ። አይ በቃ ዞሮ ዞሮ እዚህ ድረስ መጥተን ዝም ብለን አንሄድም፣ ጸብ ነው አለምትፈልግ እንደባደባለን አልኩት። አንባሪን ያውቃል በቃ ተጨነቀ። እኔ የሰማሁት ነገር ያሁን ያገባሁት ልጅ ማለት ነው የመጀመሪያ ባሏ ኤድስ አለብ ተብሎ ነው ራሱን ያጠፋና ይሄ ልጅ እንዴት በሳት ገባ ብሎ ሲያወሩ ሰምቼ በዚያ ነው ይለኛል። ነፍሴንም ባለውቁ ባለቤቴ እሷ እንደቀደሙ መስያት ሳቀች ስትይ ግን ሳያት ይሁን እንጂ ያን ያህል መወዳት ልጅ አውሬ መስላኝ ታየች። ጸጉሯን በጉንጉን ተሰርተዋለች። አንዱን ጉንጉን እጄ ነቀልኩት። ሞገስ ያው እንደም ቀደም ስናወራ እንደነበረ ስሜታዊነቱ ነው። ነተናዳይ ሰው ነው። ያም ነው እልህ ውስጥ ከቶት ሚስቱን እንደዛ እንዲያረግ ያረገው። ጥላና ስንሄድም ደና ነበረች። በቃ እነሷን ጡትም ትጠባለች፣ ወተትም ተከራይተንላታል። በቃ ምታምር ልጅ ነበረች። ስንመለስ ግን በቃ እንደልሁ ነው ሆና ነው ያገኘኋት። ሞገስ ልጁን አጥቷል። በጣም የሚያሳዝን ነገር ነው። ያው ከልጁም በኋላ ሀዘን ቀጥሏል። ሞገስ ቤት ባለቤቱንም በህይወት አጣ። እዚህ ላይ ሞገስ ተስፋ ይቆረጠ ይመስለኛል። ግን ውስጡ ምንድነው ያለው? አሁንም ቢሆን ምናልባት ያ ኤድስ የሚባለው ነገር ይሆን እንደ ገደላት የሚል ነገር ውስጡ ጥርጣሬ አለ። ማላረግለት ነገር የለም። በቃ የሚያምረውን ነገርም ጠይቄ ምን ልግዛልህ ብዬ እሱ የማያውቀውንም ምን ይገዝቼ ያን ሁሉ ያረኩለት። በቃ አንዱ ሰውነቱ አልጨምራልና እንደተኛ እንደዚህ ጭኑን እንደዚህ በችቦ ይዘዋል፣ ክንዱን ሁሉ እንደዚህ ይጨብጠዋል። ያ በቃ ብልጥ ስለሆነ አዋቂ ስለሆነ የእናቱ ነገር ያምሰለስለው ነው ይሆን እያልሁ ግራ ተጋብቻለሁ። ህመም የሚባል ነገር አይታይበትም። በየጊዜው ጤና ጣቢያ ወስደዋለሁ። ሁለት ዶክተሮች ያሉ እነሱ ያዩታል፣ በደንብ አድርገው ይመረምሩታል። አያመውም፣ ተቅማጥ የለውም፣ ምን ተጠንቃቃ ነው በቃ
ልጁን አስመረመረ። ልጁ በደም ውስጥ ኤችአይቪ ተገኘ። አማራጭ ግን አልነበረውም ሞገስ። ልጁን ወደ ቤቱ ብቻ ነው ይዞ ሄደው። ስለዚህ መጨረሻ ማልሆነለትም ልጁ በሞት አጥቷል። ያው ሶስተኛ ሀዘን ማለት ነው። በቃ ሞገስ ተስፋ የቆረጠበት ሰዓት ነበር። ምንድነው በወቅቱ ያው ሞገስ ልጁ መታመሙን ሲያይ ሁኔታውን ሲያይ በቃ ይሄ ማሽ ነው ብሎ እኮ ሞገስም ታሞ ነበር አብሮ ከልጁ ጋር። ያ ደግሞ ሀዘኑ ላይ የመጡት ሰዎች ትኩረታቸው ወደ ሞገስ እንዲሆን አድርጎታልና ባካችሁን አንድ ይሆናል ሀዘኑ ግን ይሄ ሰውዬ እንዳይሞት ወደ ህክምና ወሰዱት ተጎርቷል ተብሎ ነው ወደ ህክምና ሲሄድ ወደ መፍትሄው የመጣው። ልጁ ህዳር ላይ ሞተ። ጥር አካባቢ ላይ ነው ሞገስ ተመርምሮ ውጤቱን አውቆ መድኃኒት እንዲጀምር የተደረገው። የተወሰነ ብር ከፍለው አገኙ እና ሞገስ ሁሌም በውስጡ የሚጸጽተው ነገር ያ ነው። ምናልባት ትንሽ ቀደመዱ ትንሽ ልጅ ገፋ ቢያደርግ ኖሮ ትንሽ ቢኖር ኖሮ የመድኃኒቱን ያገኝና ይኖርልኝ ነበር ብሎም ስለሚያስብ ነው። እንደዛ ነው የሚያስበውና ሞገስ የሚያዝ ነው ያ ነው። ግን እሱ እድለኛ ሆኖ የመድኃኒቱ ተጠቃሚ መሆኑ ጤናውን መልሶለታል። ቤተሰቡም ጥሩ ነገር አድርጎለታል ማሳከማቸው። ምክንያቱም ሱሟች ይሆን ነበር ህክምናውን ቶሎ ባያገኝ ኖሮ ብዙ ተጓዳኝ በሽታዎች ላይ ይታዩ ነበርና ተስፋም ቆርጦ ነበር። በቃ እኔ ሟች ነኝ ያለ ባለበት ሰዓት ነው መድኃኒቱ የመጣለትና ተጠቃሚ ሆኖ እንደው ጥሩ ሁኔታ ላይ ነው ያለው። ሞገስ ብዙ ጊዜ በትዳር የቆየ ሰው ነውና ብቸኝነትን ብዙ አይፈልገው። ያው አዲስ ባለቤት አግብቷል ግን እሷም አብራው የኖረሽ ነው ያለችው። ልጁ ፖዚቲቭ መሆኑን አልነገራት። አስመርምሮ ሲመጣ ጸጥ ነው ያለው። ምንም ነገር የተናገረው ነገር የለም። ልጁ ሲሞትም አልተናገረም። ከልጁ ከሞተ በኋላ ከቆየ በኋላ ነው ለባለቤቱ ለአዲሷ ባለቤቱ ልጁ የሞተበትን የነገራትና የራሱንም ውጤት ያሳወቃት። ያው መድኃኒቱን ከጀመረ በኋላ ነው ያው ለምን በቃ መኖር ከቻልኩኝ መድኃኒቱ ካዳነኝ ጥሩ ሁኔታ ላይ ካለው ብሎ እና ይሄም ጥሩ ነገር ይመስለኛል የመናገሩ። የሚጠረጥረው ነገር ቢኖርም እንድነው እርግጠኛ ሆኖ እንዲህ እዚህ ቦታ ተመርመር ብሎ የነገረው ሰው የለም። ምርመራው አልተጀመረም ነበርና አለ ነው የሚባለውና ያኔ ግንዛቤው በጣም ትንሽ የነበረበት ጊዜ ነው። በዛን ሰዓት ስለሆነ ሞገስ ምንድነው በወሬ ደረጃ ነው በዛ ምክንያት ነው ዝም ብሎ ባለቤቱን ያገባት። መናገሩ ጥሩ ነው ምክንያቱም በመናገሩ ምክንያት አስፈላጊውን ህክምና አግኝታ እንደሱ መድኃኒቱን መጀመር ካለባት ጀምራ ምትኖርበት ነገር ስለሚመቻች ማለት ነው። ውጤቷ ያው በደም ውስጥ ኤችአይቪ እንዳለ ነው የተነገራት። ግን ምንድነው ማወቋና መድኃኒት መጀመሯ ከዛ ባለፈ ደግሞ ከሷ ወንድ ልጅ የወለደው ልጁ ጤናማ መሆኑ ትልቅ እድል ነው እና ተጨማሪ ደግሞ ነጻ የሆነች ልጅ ከእናት ወደ ልጅ ቫይረሱ እንዳይተላለፍ የሚረዳውን ህክምና ተጠቅማ ባለቤቱ ወልዳለች። አሁን ሞገስ ደስተኛ የሆነ ነው እና ከዚህ በኋላ ሞገስ ራሱን ጠብቆ መኖር የሚችል ሰው ሆኗል። ትዳሩም ውስጥ ጥሩ ትዳሩን አክብሮ መድኃኒቱንም በአግባቡ እየወሰደ እየኖረ ነው። ያ በጣም ደስ የሚል ነገር ነው። አዎ በጣም። ከዛ በላይ ደግሞ ማህበር መመስረቱ ራሱ ትልቅ ተስፋ እየሰጠው ነው። ሰዎችን መርዳት በራሱ ትልቅ የአእምሮ እርካታ የሚሰጥ ይመስለኛል። ሞገስ በጣም የሚለየው ከባለፈው ስህተቱ ተምሯል። ከሌላ የወለደው ልጁም አብሮ ከራሱ ጋር እያሳደገው ነው። ግን እንዳጋጣሚ ምሱም በደም ውስጥ ኤችአይቪ ይገኛልና ሞገስ እነዚህን ሁሉ አንድ ላይ አድርጎ ቤተሰቡን እየደገፈ እየተመካከረ የልጆቹንም ጤንነት እየጠበቀ እሱንም የባለቤቱንም ጤንነት እየጠበቀ መኖሩ በጣም ደስ የሚል ነገር ነው። ለብዙዎችም አርአያ ይሆናል ብዬ አስባለሁ። አዎ ካለፈው ስህተቱ ተምሯል። አሁን ወዲ ወዲያ ማለት የለም ለሞገስ። ሁለት ነገሮች ናቸው ለሱ በጣም አስፈላጊ ነገሮች በአሁን ሰዓት፣ ቤተሰቡ በዋነኝነት፣ ሁለተኛ ደግሞ የመሰረተው ማህበርና ትልቅ ስራ እየሰራ ያለ ይመስለኛል። ይሄን ፕሮግራም የሚከታተሉ የቤተኛ ተከታታዮች ራሳቸው ከሞገስ ታሪክ በጣም ብዙ ልምዶችን የሚያገኙ ይመስለኛል። ብዙ ነገር ከሞገስ ጋር ተጫውተናል፣ ብዙ ነገር አውርተናል። እና ለኔም ብቻ አይደለም ያው ለአድማጮችም ታሪኩን አካፍሏል።
የሞገስን ታሪክ እኔም ካድማጭ እኩል ነበር መከታተለው። ቀደም ሲል እኔና ኤልሲ ሞገስ ሲያጫውተን ከነበረው ታሪኮቹ መካከል ወደ ኋላ መለስ ብለን ለማስታወስን ሞክር ነበር። እስካሁን ሲከታተሉት ለነበሩት አድማጮች ጥሩ ትውስታን ይፈጠርንላቸው ይመስለኛል። የሚቀጥለው ሳምንት ደግሞ አዲስ ባለ ታሪክና አዲስ አዘጋጅ ነው የሚጠብቃችሁ። ለመሆኑ አዲሷ ባለ ታሪክ ማናት? አዲሱስ አዘጋጅ? ንጋት ማሩ ባላለሁ። በቤተኛ ፕሮግራም በሚቀጥለው ሳምንት አዲስ ባለ ታሪክ ይዘላችሁ ቀርባለሁ። በሚቀጥለው ሳምንት አብራን መጥቶ ነው ባለ ታሪካችን ማናት ለምትሉ ወደ በኋላ ላይ መልስ ይኖረኛል። እኔም ራሱ አብሬያቸው ከአድማጮቹ ጋር በጉጉት ልጠባበቃ። በሚገባ ቅድም የሆነ ነገር ስትሰራ ይቻለሁ። ስለዚህ ለምን አድማጮች ለአድማጮች ስትሰራ የነበረውን ነገራት ነግራቸው። ቅድም የተለያዩ አድማጮች እየደወሉ በሞገስ ላይና በቤተኛ ላይ አስተያየት ሲሰጡ ነበር። እኔም እየደወልኩላቸው አስተያየታቸውን ስቀበል የነበሩ አድማጮች አሉ። እና ከን የነሱን ድምጽ ነበር ያዘጋጀው የነበረው ለፕሮግራሙ ግብአት እንዲሆን ያስተካከልኩኝ ነበር። የአድማጮችን በቤተኛ ላይና በሞገስ ታሪክ ላይ የሰጡትን አስተያየት ሰምተን እንመለሳለን። በመጀመሪያ እስቲ በሞገስ ታሪክ ላይ አድማጮች የሰጡትን አስተያየት አድምጠን እንመለስ። ሰሜን እስማኤል ባላለሁ ያለውበት አረፋ ወረዳ ነው ሰሜን ጎንደር ማለት ነው። እና በእውነት ከሆነ ሄደተኛ ማለት በጣም አዝናይ ነው ያስተማረን ያዝናና ማለት ነው። አመጀመሪያው አስተ ተከታተዩ አለው ገጠር ላይ እንዳላስቶ ማለት ነው። ይሄ እንደዚህ አይነት ነገሮች ቢቀርብ ለሌሎች አስተማሪ ናቸው ለማለት ነው። በእውነት ከሆነ ብዙ ትምህርት ይዘንበታል። ቤተኛ እኔ ወርቄ ብሩ ምትባል ልጅ ነበር በፊት 2000 አካባቢ ላይ ነው ፍቅራዊ መከታተ ወርቄ ብሩ እዛ ጎንደር ታያለው ሞገስ አድኛ ማሩና ባይቱ እዛ ደግሞ ሶዚያ ያያለ ነው የተከታተልን። ድሮ ወርቄ ብሩን ስጀምር የምከታተለው አቋርጫለው እስካሁን ድረስ ከነሱ ስም ግን እስካሁን ድረስ እኔ እንጃ ብዙ ቁም ነገር አግኝቻለሁ። ብዙ ማረሳቸውም ታሪኮች አሉ። ከባለ ታሪኮች ጎን ለጎን ደግሞ ሌላ ታሪክ የምታቀርቡት እዛ ከጥንት የሚተላለፈው ብዙ ትምህርት እያስተማረን ያለ በርቱ በቃ በዚህ ቀጥሉበት ነው ብላችሁ ሁሌ የማድምጣችሁ እርጭሁን አበጀ ባላለው ኮምበርማ ማሩለት ቀበሌ። ቅዳሜ እኔ በጣም ነው ሁሌ የምጓጓው እናንተን ለመከታተል ቤተኛ ፕሮግራምን ሬዲዮ ኔን ከፍቼ ሁሌ ነው የማድምጣችሁ። ግራማሪያም አያናው ባላለው በአማራ ብዙሃን መገናኛ ድርጅት ጋዜጠኛ ነኝ። በህብረተሰቡ በአድማጆቻችን ዘንድ እጅግ በጣም ተወዳጅ ከሆኑ ፕሮግራሞች መካከል አንዱ ይሄ ቤተኛ ፕሮግራም ነው። በአጋጣሚ እኔ የሲዶ አስተናጋጅ ሆኜ በገባሁባቸው ቀኖች በርካታ አድማጮች ስልክ እየደወሉ ከመተላለፉ በፊት በጉጉት እንደሚጠብቁት ይነግሩናል። ከተላለፈም በኋላ በፕሮግራሙ ላይ ያላቸውን አስተያየት ሲገልጹ በጣም በደስታና በጉጉት ሆነው እንደሚያደምጡት ነው የሚገልጹት። በተለይ የሞገስን ታሪክ አስመልክቶ ብዙ ጊዜ ይገልጹልናል እና ቤተኛ ፕሮግራም በሚተላለፍበት ቀን የሚደውለው ሰው ቁጥር እጅግ በጣም ከፍተኛ ነው። እና በዚህ አጋጣሚ ብዙ ጊዜ እኔ ስልኮችን አነሳለሁ በመስተንግዶ ጊዜም ለኔ ይደርሱኛል ፊድባክ ከፕሮግራሙ ማለት ነው። በፕሮግራሙ ላይ ያላችሁን አስተያየት በደንብ ነው የሚገልጹት አድማጮች። ምክንያቱም እነሱን ታርጌት ያደረገ ነው ወደውት ነው ፕሮግራሙ ጥሩ ከመሆኑ የተነሳ አድማጮቹን በትክክል ቆንጥጦ ይዛል አድማጮችን። በዚህ የተነሳ ብዙ አድማጭ ጣቢያ ቀይረው እንደሚከታተሉ ነው የሚገልጹልን። ገና ሰዓቱ ሳይደርስ ማስቀደሙ ይገልጹልናል። ከዛም በተጨማሪ ምንድነው ፕሮግራሙ እኔም እንደሞያ በሙያው ስካለው ድረስ ለአድማጮች በሚመች መልኩ ነው የምታቀርቡት የምትጠቀሙት የድምጽ ግባት ርዕሰ ጉዳዩ በጣም ወሳኝ ርዕሰ ጉዳይ ነው። የአዘጋጆቹ ብቃትም እዛ ጋር እናያለንና በጣም ፍሬያማ የሆነ ፕሮግራም ነው የምታዘጋጁት። በጣም ወድ ነው አይደለም አድማጮች እኛ ራሳችንም በደንብ ቁጭ ብለን ነው እናዳምጣው። አድማጮች እየተከታተላችሁት ያላችሁት የቤተኛ ፕሮግራም ነው። ቤተኛ ፕሮግራም ዘወትር ቅዳሜ ከጧት 1 ሰዓት ተኩል ጀምሮ በአማራ ብዙሃን መገናኛ ኤጀንሲ ይቀርብላችኋል። አንድ መልእክት አዳምጠን መልስ። ቤተኛ ፕሮግራም በቅርብ ቀን አዲስ ባለ ታሪክ ይዞላችሁ ይቀርባል። ፋሲካ ተሰማ ባላለሁ። አስገራሚ የልጅነት ታሪኮች የዋንዳንድ ስንት ወራጭ እናንተ ስል ያው ስናካ ደነግጣለሁ እና ከእናቴ ጋር ያለው መስለኝ ደብስ ዳብሳለሁ እንደዚህ እንት ስዳብስ ያችን ፓስታ ያለኝ አማራጭ ከደፍተር ውስጥ መክተት ነው ያለብኝ። አስደንጋጭ የህይወት አጋጣሚዎች
በሩን ገበብ አድርጎ ነበር የተኛው። ቀስ አርጎ በሩን ከፈተው። እኔ ምንም መልሰል መልስኩላትም በቃ እኔ ፈጦ ነው የቀረው ሰው እንደነገጠች በዛን ሰዓት። የፋሲካን ሙሉ ታሪክ በሚቀጥለው ቅዳሜ ከጧቱ 1 ሰዓት ከ10 ጀምሮ በአማራ ብዙሃን መገናኛ ድርጅት ይተብቁ። ብዙ አድማጮች በመገስ ታሪክ ላይ የተለያየ አስተያየታችሁን እየሰጡን ነበር እየደውሉ ባለፈው ሳምንታት ኤልሲ ደውላችሁ አስተያየታችሁን ስጡን ባለችው መሰረት ማለት ነው። እና ለዛሬ የተወሰኑትን አድማጮች ድምጽ ቀርጸን መልሰን ለማቅረብ አዘጋጅተናል። እስቲ ሰምተናችሁ ነው። በቃ በሞገስ ታሪክ ብዙዎችን ትምርት ወስጃለሁ ሁሌ ነው ማደምጠው ከጀመረው ሁሉ እና ሁሌ ነው የምከታተለው በጣም እኔ ይሄ ነው ብዬ ለመግለጽ በጣም ቃላት ያጥረኛል አጭሩ ጥሩ ነው ብዬ ነው እንትን የምለው የምገልጸው እና ብዙ በቃ ብዙ ገጠመችኑ ሁሉ አልፎ ለዚህ ሁሉ ደርሶ ዛሬ ህዝቡን ያስተማረ ነው ህብረተሰቡን ያለ እና በጣም ሞገስ በጣም ጠንካራና ብዙ አስተዋይ ሰው ነው በዚሁ ይከተልበት መልካም ነው የምለው እኔ አልማዛያሌው ባላለሁ ከቁይ ደባይ ጥላት ክልል የሚባለው ወረዳ በአቶ ሞገስ ላይ ያው ያሳለፋቸው ህይወቶች በቃ የደረሰበት ሁሉ ድንገተኛ ነገር በልጁ መሞት በጣም አሰቃቂ ነገር ታስመረመረው ጻኑ በመሞቱ አሁን ግን ራሱን አውቆ ራስ ተመርምሮ ጥሩ የሆነ ህይወት እየኖረ ያለ ቀደምም ይሄ ህይወት ባውቀው ነሮ ልጅን አስመርምሬ ለዚህ ደረጃ እንደዚህ ሆኖ እንደማንኛውም ሰው ጤናማ ሆኖ ምኖርልኝ እንደ የሚለው ነገር በጣም የሚያስቆረቁር ነው የሚያጸጽፍ ነገር ነው ከሞገስ ብዙ ሰው ይማራሉ ብዬ አስባለሁ። ምናልባትም በሱ አይነት መንገድ የሚጓዘው ካለ ቆም ብሎ ራሱን አይቶ ምንድነው እየሰራ ያለውት ብሎ ራሱን እንዲያስተካክል ራሱን እንዲመረምር ያደርጋል። ስለዚህ ይሄ ታሪክ እጅግ በጣም ወሳኝ ታሪክ ነው። ለምን ሞገስ አንድ ሰው ነው? ሞገስ ነው። ግን በየጊዜው የሚያሳያቸው ባህሪያት ለውጦቹ በትክክል አንድ የተለወጠ ጥሩ ሰው ይሆናል በሌላ ጊዜ ደግሞ ወደ ሌላ ትራክ ውስጥ ሲገባ ይታያል በታሪኩ እና የሞገስ ታሪክ አስተማሪ ነው። እጅግ በጣም አስተማሪ ነው። አድማጮቻችን በደንብ ያስተምራል። እኛንም ወጣቶችን በደንብ ያስተምራል። እንግዲህ አድማጮች የዛሬውን ፕሮግራም ወደ ማጠናቀቁ ደርሰናል። የዛሬውን ፕሮግራም አዘጋጅተን ያቀረብንላችሁ ኤልዛቤት ድንቁና እኔም ንጋት ማሩነን ባልደረባችን አንድነት አማረም አብራን ለነበራት ቆይታ በእናንተ ስም ከልብ እናመሰግናለን። በፕሮግራማችን ላይ ላላችሁ አስተያየት በ0918-1808-81 ላይ አጭር የጽሑፍ መልእክት ወይም በመደወል ሐሳባችሁን ልትገልጹልን ትችላላችሁ። በሚቀጥለው ሳምንት ከአዲስ ባታሪ ጋር እንጠብቃችኋለን። እስከ ሳምንት ሰላም። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከአማራ ብዙሃን መገናኛ ድርጅት ጋር በመተባበር ሲሆን ጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽንስ ፕሮግራም የቴክኒክ እገዛ እንዲሁም በሲዲሲ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። Thank you.